ከመረጃዎቹን ጀምር እንዴት እናስኪደው ይቱ እንችላለን በእኛ በኩል ከውስጥ የደረሱን መረጃዎች ናቸው። አንድ ሁለት ነጥቦች ምናልባት ለውይይት መንደርደሪያ ሊሆኑ ይችላሉ። ከዚህ ከአባይ ግድብ ጋር ተያይዞ አንደኛው ብልጽግና የሚባለው ፓርቲ የኢህአዴግ 2.1 ነው 2.2 ኮን አደገ 2.0 አንድ ነበረሽ እና እንደምታስታውሰው በናዝሬት ላይ የከፍተኛ አመራሮች ስልጠና አካሄደው ነበር የ2000 ከፍተኛ አመራሮች። እዛ ላይ አንዱ አጀንዳ ያነሱት የአባይ ግድብ ጉዳይን ያነሱትና ያው ከተለያየ ቦታዎች ስለመጡ ከፍተኛ አመራሩ አማራጮች ይዞላቸው ሄዶ ነበር። አባይ ግድብን በተመለከተ ብንፈርም ባንፈርም ቢል ያው ዋና ዋና አመራሮች የሚባሉት ነው የገቡት። በነገራችን እነዛ 2000 የሚባሉ በመላ ኢትዮጵያ አሉኝ የሚሏቸው ከትግራይ ውጪ ማለት ነው። ኦፍ ኮርስ ከትግራይም እናብራሃለሁ አሁን የብልጽግና የትግራይ ቅርንጫፍ ማለት ሳተላይት ፓርቲው እና ምንድን ነው ያሏቸው ሁለት ምርጫ፣ አንዱ ብንፈርም የምናገኘው ጥቅም ባንፈርም የሚል በቡድንም እንዲወያዩ። በእንግዲህ የኢህአዴግ የስልጣና ስታይልንም ትንሽ ግልጽ ለማድረግ ብዙ ሰው ግልጽ እንትን ላይ ነው ይችላል ካላለፉበት፣ መጀመሪያ በማዕከል ደረጃ አንድ ሰው ገለጻ ይሰጣል። ያ ገለጻ ከሰጠ በኋላ ከ30 እስከ 40 ወደ ቡድን ይበተናሉ። ወደ ቡድን ይበተኑና ሁለት ቀን ሶስት ቀን በዛ በተገለጻ በተደረገው ላይ ነገር ላይ ውይይት ያደርጋሉ ወይም ክርክርም ዋቴቨር ብቻ ያደርጋሉ። ከዛ ወደ ማዕከል ወደ ዋናው አዳራሽ ተመልሰው የቡድኑ መሪ ቡድኑ ያነሳውን ነገር ያቀርባል። ከእንደገና ውይይት ይደረጋል። እሱ ነው ሂደቱ። ስለዚህ ያንን የተከተለው ነው እንትለኝ አይን የተከተሉት እና በዛ መሰረት ከማዕከል የመጡት ሰዎች ገለጻ አደረጉላቸው። በአባይ ጉዳይ ላይ በቡድን ሄደው ተወያዩ። ሁለት ምርጫዎች እንዳሉ ባንፈርም የሚኖርብን ተጽኖ ብንፈርም የሚኖርብን ብሎ በአብዛኛው የመድረክ መሪው የነበሩት ማዕከል ላይ ያሉት የነ ዶክተር አብይ ግሩፕ ማለት ነው ብንፈርም ይሻላል የሚለውን $10 ቢሊዮን ቃል እንደተገባ ከአሜሪካን ከዓለም ባንክና ኢቭን ከግብጽም ካልፈረምን ግን እነዚህ ነገሮች ሁሉ ሊቀሩ እንደሚችሉ፣ ሌሎች ቅጣቶች ሊመጡ እንደሚችሉ ወዘተ የሚል ነበር የነበረው። እኔ እንግዲህ በመረጃውን ባደረሱ መሰረት ይሄ 2000 ተብሎ የተሰበሰበው አካል እኛ ከፊርማውን ብንፈርም የታሪክ ተጠያቂ እንሆናለን እንዳለ፣ ይሄ ዋናው ማዕከል ላይ ያለው ሳይሆን ይሄ ከታች የመጣው ማለት ነው። ምርጫውን በተለይ አዲስ አበባ፣ አማራ ክልልና ደቡብ ከተሞች ለይተው ማለት ነው። ደግሞ አንዳንዴ የሚገርም ነው። አማራ ክልል፣ አዲስ አበባ፣ ደቡብ ያው ትግራይ ስለሌለ የመመረጥ እድላችን ጠባብ ነው። ስለዚህ ይሄንን ከፈረምን አደገኛ ውስጥ እንገባለን የሚል ነው። ይሄ የካድሬው ሐሳብ ነው። ይሄ አንደኛው መረጃ ነው። ሁለተኛው ከዛ በኋላ ዶክተር አብይ የተከተለው መጀመሪያ ወደዛ ከመሄዳችን በፊት ወደ ሁለተኛው ከመሄድ በፊት አንድ ላይ እናርገው ብዬ ነው። እሺ፣ ፓርቲው እነዚህን ነገሮች መወያየት ይችላል ወይ ግን? የመንግስት ውሳኔዎች አድርገው ነው። ምክንያቱም ምንድን ነው ይሄ ብሔራዊ መግባባት ለፈጥሮ የሚችሉ ብልጽግናን አደጋ ውስጥ የሚጥሉ የማይጥሉ የሚል ውይይት አድርገዋል። የሰንደቅ ዓላማ ሁሉ እኮ ውይይት አድርገዋል። እሺ፣ ስለዚህ ግን ግድቡን በተመለከተ በፖሊሲ የውጭ ጉዳይ ፖሊሲ እና የአገሪቱ ብሔራዊ ጥቅም በተመለከተ የብሔራዊ ደህንነት ናሽናል ሴኪሪቲ ጉዳዮች እና ሌሎች ተቋማት የመንግስት ተቋማት ሳይሆኑ የፓርቲ አካላት እየተወያዩ ነው በጉዳዩ። እሱን አጽንኦት ለመስጠት እንግዲህ እዚህ ጋር መሰለት ሄዲ አሁንም ባለው ሁኔታ ፓርቲ መንግስትን ይመራል ነው የሚለው። ስለዚህ የፓርቲ አቅጣጫዎች ናቸው መንግስትን። እንደዚህ ሀገር አይደለም ወይም እንደ ሌላ ቦታ እንደ አይደለም። ፓርቲው የሚያስቀምጣቸው አቅጣጫዎች መንግስት የሚመራባቸው። ለዚህ ነው አሁን ትላንት እንደው ሌላ ውስጥ እንዳልገባ እንጂ የአማራ ክልል ሰሞኑን ሲመድብ በጣም ምርጥ ምርጥ ዶክተሮች ከዩኒቨርሲቲ መርጦ መድቧል። ሰምተህ ከሆነ አንድ ሁለት ሶስት ሰውና ተከራከርን ከሆኑ ሰዎች ጋር በቃ ይሄማ ይለውጣቸዋል ምናምን አሉ። ኖ እነዛ ሰዎች እንደ ስትሬንግ ጊዜ የቀረበላቸው የፓርቲ አባል አለመሆናቸው ነው እንደ ትልቅ ጥንካሬ የቀረበላቸው። ነገር ግን አሁን ባለው የፖለቲካ ሁኔታ ፓርቲ መንግስትን ስለሚመራ
የፓርቲ አክታጫ ነው ሰዎቹ ተቀብለው የሚሄዱት። እኔ ፓርቲ አክት ፓርቲው እነዚህን ጉዳዮች ለመወያየት የተቀመጡ ተቋማት ግን አሉ አይደል? ተቋማት ነው የሚያቀርቡት እኮ። አሁን ተቋሙ ነው ያቀረበው። የተቋሙ እንደ አንድ የመንግስት አካል ለካድሬዎቹ አቀረበ፣ ለከፍተኛ አመራር የሚባሉ ካድሬዎች። ካድሬዎች ናቸው ስለኮ የሚኒስትሮቹ በሙሉ የቢሮ ኃላፊዎቹ በሙሉ የከተማው ፕሬዝዳንቶች፣ የክልል ፕሬዝዳንቶች፣ ካቢኔዎች በሙሉ ማለት ነው። እነዚህ እኮ ሲደመሩ ነው 2000 ቦታ ላይ ቀየሩት ነው ምትረክ። አዎ የፓርቲ ካባቸውን የለበሱት። በጣም ጥሩ። እሺ እሺ፣ ቀጥሎ ደግሞ እነሱ እንግዲህ ይሄንን አይነት ውሳኔ በአዳማ ወይም በናዝሬት የቡድን ውይይት ላይ ሪጀክት እንዳደረጉት ነው። ከዛ በኋላ ዶክተር አብይ የተከተለው አቅጣጫ ምንድነው? ከመንግስት ባለስልጣናት የተመረጡ የተቋሚ አመራሮች ምናልባት እነ ፕሮፌሰር በየነ ጴጥሮስ በፍለፊትም ታይተዋል፣ የኢዜማ በውሃብት ሚኒስትሩ ማብራሪያ እንዲሰጣቸው ነው ውይይት እንዲያደርጉ። ከዛ በኋላ ከስብሰባው በኋላ የሆነው ነው እንግዲህ አንዱ። ከስብሰባው በኋላ በአንድ በኩል አንድ ቡድን በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመራ ወደ ግብጽ እንዲሄድ፣ ለምን ሄደ የሚለው ራሱ ልንነጋገርበት የምንችል ማለት ነው። አልፈርም የሚያለች ሀገር ወደ ግብጽ የምትልክበት ምክንያት ምንድን ነው? እና ኃይለማርያም ዛሬ ሄደዋል፣ ዜና ሆኗል እንደሰማ። አሁን የምንነጋገረው እንግዲህ ኢትዮጵያ በጣም ለትውልድ የሚተርፍ ዘላቂ ጉዳት ሊያስከትልባት የሚችልን ውል መፈረምና አለመፈረም በተመለከተ ነው። ስለዚህ ግብጽ ተካሄዶ ምን ለመባል ነው ነው እንግዲህ ልናነሳው እንችላለን። እሱ ብቻ አይደለም፣ ሁለተኛ የወሰኑት ነገር እኛ የዛሬ 7 ወር ጀምሮ ስናነሳ የነበረውን የስራ ክፍፍል አድርገው በተለይም ተቃዋሚዎች ይሄ እኔ እንግዲህ በምጻረ ቃል በእንትን በኮቴሽን ተደጋፊ ተደማሪ ምላቸው ሰፊ ተቃውሞ እንዲያዘጋጁ ሰልፍ እንዲያዘጋጁ የነሱ ሚዲያዎች ኦሪንቴሽን ተሰጥቷቸዋል፣ መመሪያ ተላልፎላቸዋል። እንግዲህ ምንድን ነው ተቃውሞ በማላይ ነው ያ የህዝብ ትዝ ይልሃል አይደለ? የዛሬም 7 ወር ባለፉት ወራትም እኛ ስናነሳ የነበረው የአባይ ግድብ ችግር የፖለቲካ አጀንዳ ነው፣ የፖለቲካ አጀንዳ ስለሆነ ፖለቲካዊ መፍትሄ ነው የሚፈልገው፣ የህዝብ ሞቢላይዜሽን ነው የምንፈልገው ስንል ነበር። እና ያንን እንደ አንድ አቅጣጫ መንግስት ወስዶ ግን በራሱ ማስፈጸም አይደለም የፈለገው የፈለገው ቅድም ባልኩ ኃይሎች ነው ማስፈጸም የፈለገው። ስለዚህ በተለይ ሰሜን አሜሪካ እንዲህ አይነት ተቃውሞችን እነሱ ሊድ እንዲያደርጉ አቅጣጫ ተሰጥቷቸዋል ማለት ነው። ስለዚህ የተደጋፊ ተደማሪው እንኳን ደህና መጣችሁ ነው የምንለው በአንድ በኩል ስለመጡ ያ ነገር ሲፈጸም ምን ሲሉ እንደነበረ በኋላ እናነሳዋለን። ግን በቃ አጠቃላይ አቅጣጫ ተሰጥቷቸው ጠቅላይ ሚኒስትሩ እንግዲህ ሲፈቅዱ የሚከፈቱ ሲከለክሉ የሚዘጉ ናቸው። ስለዚህ ሁለት ነገር ነው ከዚህ አንጻር። አንደኛ ቅድም እንዳልኩት እንኳን ደህና መጣችሁ ወደኛ አቋም ብለን ግን አንደኛ ሂሳብ የማወራረድ ስራ መሰራት አለበት ብዬ አምናለሁ። ምን ማለት እንደሆነ በኋላ እናነሳዋለን። ሁለተኛ ድርሻቸው ምን ይሁን የሚለውንም ማንሳት ያስፈልጋል። ስለዚህ እነዚህ ነገሮች ነው ያሉት። እሺ፣ አሁን ነገሩን ግልጽ ለማድረግ በተለይ ሁለተኛው ላይ መንግስት ወይም ጠቅላይ ሚኒስትሩ አቅጣጫ የሰጡት ተቃውሞ እንዳለ ማለት ተቃውሞ እንዲስጠባበት በሰሜን አሜሪካ በአውሮፓና በተለያዩ ከተሞች መንግስት ሊፈርም የተዘጋጀውን ውል በተመለከተ ህዝባዊ ተቃውሞ እንዳለ ማሳየት ነው የተፈለገው። እስቲ እሱ አካባቢ ትንሽ ነገር ምንድን ነው የፈለገው? ከዚህ መንግስት ምን ማድረግ ነው የፈለገው? እሱ የገባህ ነገር አለ? የገባኝ ነገር አለ። ምንድን ነው የፈለገ ቢሆን ይሄንን ፊርማ መፈረም ለጠቅላይ ሚኒስትሩም ለሚወዱት ስልጣንም አደጋ ነው። እኔ ሁሌ እንደምልህ ለስልጣናቸው ምንም ማድረግ የሚፈልጉ ሰው ናቸው። ስለዚህ ለስልጣናቸው አደጋ አለው ይህንን ውል መፈረም በአንድ በኩል። በሌላ በኩል ደግሞ ጠቅላይ ሚኒስትሩ በተለያየ ወቅቶች የጣሏቸው ነጥቦች አሉ። እሱን በኋላ 1-2-3 ብለን እናነሳቸው እንችላለን። የፎረሹባቸው እንበል በአራዳ ቋንቋ የፎረሹባቸው ነገሮች አሉ። አባይ ግድብን በተመለከተ ለምሳሌ ገና ወደ ስልጣን ሲመጡ ገና የመጀመሪያው አካባቢ
ሁለት አደገኛ ነገሮች ተናግረዋል ካባይ ግድብ ጋር ተያይዘ። አንደኛው በ10 አመት ማልቀም ብለዋል ታስታውሳለህ? ባልከፋ ቀጠሉና ግን የጥራ ችግርም አለበት አሉ። ሉክ እቺ በተለይ ሁለተኛው ነጥብ እናያት ለግብጽ ምን ማለት ነው? የጥራ ችግር አለበት ብሎ አንድ የፖለቲካ መሪ አንድ የሀገር ቁንጮ ከተናገረ ግብጽ እንደ አንድ ነጥብ ግድቡ የጥራ ችግር አለበት የኢትዮጵያው ጠቅላይ ሚኒስትር ራሱ መስክረዋል ብላ የግድቡን መርመርልኝ ሁሉ ውስጥ እስከ ማለት ድረስ። ምክንያቱም ይሄ ግድብ አንድ ነገር ቢሆን ታቃለ በኋላ ውሃ ያዘው ነገር ቢለቀቅ ሱዳንን ነው የሚያጠፋት ሌላውንም ነው የሚያጠፋው የሚይዘው እንትን። ስለዚህ እንዲህ አይነት ስህተት ሰርተዋል። ሌላ ልጨምር፣ ግብጽ ጋር ሄደው አልሲስ ጋር ቆመው ወላሂ አልጎዳችሁም ነው ያሉት። ሁለተኛ ጥፋት ማለት ነው ይሄ በሰው በብዛት የሚያቀው ስለሆነ ነው። ሶስተኛ ልጨምር፣ ፓርላማ ላይ ቁጭ ብለው ስለ ግብጽ ጉዳይ ሲጠየቅ በተለይ የአሜሪካና የወርልድ ባንክ እሳቸው አደራዳሪ ብለዋል። በነገራችን ላይ መንግስት መጀመሪያ አደራዳሪ የለም ሲል ነበር። አዎ ልክ ነው። አደራዳሪ ድርሳውን እንትና ነው አመቻች ናቸው ታዛቢ ናቸው ፋሲሊቴተርስ ናቸው ሲል ነበር። በኋላ እሳቸው በፓርላማ አደራዳሪ ብለዋል። ግን እዛ ጋር ደግሞ ተመልከት ምንድነው ያሉት። አደራዳሪ ሆነዋል ሲሉ ያነሱት ነጥብ ምክንያቱም አሜሪካና ዓለም ባንክ የሰለጠነ ኃይል ስላላቸው አዋቂ ስለሆኑ ድርድሩን በመምራት ወደ ተሻለ ደረጃ ያደርሱናል ብለዋል። not only that world bank ከworld bank መበደር ማለት ከእናት መበደር ማለት ነው። ትረስታቸው እስከዛ ድረስ ነው የሚሄዱ ከእናት የመበደር ያለው። ስለዚህ ጠቅላይ ሚኒስትሩ 1 2 3 ብለን የምናነሳቸው የፈጸሟቸው ጥፋቶች አሉ። ኢቭን በጣም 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 መጥፎ ሴናሪዮ ያባይ ግድብን ከዋት ጋር ማጣበቅም ነገር ነበር። አደገኛ ነው በነገራ ለአባይ ግድብ መቆርቆር ማለት ለመለዝ ዜናይ መቆርቆር ተደርጎ ይታሰብሉ ነበር። በተለይ በዚህ በነዚህ በተቃበሄ ለመንግስት ለመንግስት ባደሩ ኃይሎች ቀድሞ ተቃዋሚ በነበሩ ኃይሎች ይሄ በጣም የሚቀነቀን ሐሳብ ነበር። በቃ የአባይ ግድብን አነሳህ ማለት አንተ እኛ እኮ ታፔላ ተለጠፈብን ከሆነ ግዝ በኋላ ይኸው የወያኔ ተላላኪዎች የቲፔሌፍ ተላላኪዎች ተባለ። ነገር ግን የፈለገ ቢመጣ እውነትና መርህ ከያስክ እንትን የምትልበት የለም። የአባይ ግድብ ጉዳይ የተገደበበት ምክንያት ምንም ይሁን ምን የዛኔ የነበረው የአረብ አመጽ ኢትዮጵያ እንዳይመጣ ታስበው ሊሆን ይችላል። ኤፈርት የገነባቸው ኩባንያዎች ምርታቸውን ወደ አባይ ግድብ ለማፍሰስ ሊሆን ይችላል። የፌደራል ገቨርመንቱን በጀት ለመሰድ ሊሆን ይችላል። የአባይ ግድብ ግን ኢትዮጵያ ውስጥ የውሃ አብዮት አቀጣጥሏል። የውሃ አብዮት ነው፣ ያውም የማይቀለበስ የውሃ አብዮት ነው ያቀጣጠለው። ይሄንን ማንም ሊሽረው የሚችለው ነገር አይደለም። ጥያቄው እንደውም ይሄን አብዮት አስቀጥለዋለሁ አላስቀጥለውም ነው ጥያቄው። ስተቱን አረመ ማለት ነው። ኮራፕሽን ነበረ፣ ኮራፕሽኑን አረመ። የፌደራል ገቨርመንት በጀትን አጠቃቀም ላይ እሱን አረመ። ሌሎች የገጽታ ግንባታ የሚመስሉ ነገሮችን አረመ። ይሄን የፖለቲካ የውሃ አብዮት እንዴት አርግ ያስቀጥለዋለሁ ማለት ሲገባ ይሄን በማንሳታችን የወያኔ የተባለበት ጊዜ ነው የነበረው። አሁን ወደ ህዝባዊ ቢተኝነት የመጡ ሰዎች ነው። ስለዚህ ነው ያልኩ ሁለት ነገር ያልኩ፣ ሂሳብ ማወራረድ ባንድ በኩል ድርሻቸው ምን ይሁን የሚለው በሁለተኛ በኩል መታየት አለበት ያልኩ ስለዛ ነው።